ከአርሶ አደሩ ወደ ገበያ መውጣት በንግድ ስርዓቱ ምክንያት ተፈና ምክንያት መውጣት ያቃተውን እህል ከውጪ በገበያ ውስጥ በማስገባት አርሶ አደሩም ራሱ ወደ ገበያ እንዲያወጣው እንደዚህም ደግሞ አነስተኛ ገበያ ያላቸው እና ደሞዝተኞችም እንዲጠቀሙ ለማድረግ ከውጪ ማስገባት ያስገባ ነበር። ስለዚህ እነዚህ ሁለቱ ነገሮች የሚጋጩ የሚቃረኑ አይደሉም። ዛሬ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለህዝብ ተወካዮች ምክር ቤት የመንግስትና አቋም ካባሩት የተወሰደ ንግግር ነበር። ተናስተን እንደምናምሽታችኋል ሁለት ሰዓት ማል ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ዘንቀርበናል። መሰለ ገብሮት ነኝ። ሳምሶን ከተማ ለስፖርት ዜናዎቹ ተጠብቃችኋለሁ። አብረን ቆይ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የግብርና ምርትን ማሳደግ፣ የምግብ ሸቀጦችን በዝቅተኛ ዋጋ ማቅረብና የስራ ዕድል ማስፋት ትኩረት ተደረገባቸው የሚከናወኑ ተግባራት መሆናቸውን አስታወቁ። ዜጎች የቁጠባ ባህላቸውን በማሳደግ የተጀመሩ ትልልቅ ፕሮጀክቶችን ለማሳካት እንዲረባረቡም ጠይቀዋል። አዲሱ መሸሻ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ለህዝብ ተወካዮችና ለፌዴሬሽን ምክር ቤቶች መስከረም 28 2005 ባደረጉት የመክፈቻ ንግግር ዙሪያ ለቀረቡ ጥያቄዎች ማብራሪያ ሰጥቷል። ኃይለማርያም እንዳሉት ኢትዮጵያ የምዕተ ዓመቱን የልማት ግቦች ከሚያስተካክሉ ጥቂት የአፍሪካ ሀገራት አንዷ ነች። በአምስት ዓመቱ የእድገትና ትራንስፎርሜሽን ዘመን ማብቂያ የሀገሪቱ አጠቃላይ እድገት በአማካይ 14.9 ይደርሳል ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስካሁን አፈጻጸምም ለውጤቱ መገኘት አመላካች መሆኑን ተናግሯል። የዘንድሮው አጠቃላይ እድገት ከ11 በመቶ በላይ እንደሚሆን በመግለጽ የዋጋ ግሽበት ባለፈው ዓመት ከ40 በመቶ ወደ 19 በመቶ መውረዱንም ገልጿል። በተያዘው ዓመትም ወደ አንድ ሀዝ ለማውረድ የግብርና ምርትን የበለጠ ማሳደግ፣ ዘይት፣ ስኳርና ስንዴን የመሳሰሉ የፍጆታ እቃዎችን በዝቅተኛ ዋጋ ማቅረብ ተጠናክሮ ይቀጥላልም ነው ያሉት። ዘንድሮ በግብርናው ዘርፍ የተፈጥሮ ሀብት ጥበቃና የምርት ማሳደጊያ ግብዓቶች በመቅረባቸውም የግብርናው ምርት እንደሚጨምርም ይጠበቃል ብሏል። የተፈጥሮ ሀብት ልማት ለአፍሪካ ለዓለም ታምር በሚባል ደረጃ ምሳሌ ሊሆን የሚችል ስራ በአርሶ አደራችን እና በአመራሩ እና በባለሙያው ድጋፍ እየተሰራ እንዳለ መውሰዱ ጠቃሚ ነው የሚሆነው። ግብርና ሙሉ ጉልህ ሚና እንደተጫወተ ይገልጻል። በሌላ በኩል ደግሞ ዋጋ ለማረጋጋት ስንዴ ከሌሎች የፍጆታ እቃዎች ጋር እንደሚገባ እየተገለጸ ነው ያለው ዛ ሪፖርት ላይ። ይህ የቀረበው ሪፖርት እርስ በርሱ እንዲቃረን አድርጎታል። ከአርሶ አደሩ ወደ ገበያ መውጣት በንግድ ስርዓቱ ምክንያት ቅልጥፍና ምክንያት መውጣት ያቃተውን እህል ከውጪ ገበያ ውስጥ በማስገባት አርሶ አደሩ ውስጥ የተፈጠረውን ኤክስፔክቴሽን በመስበር እሱም አርሶ አደሩም ራሱ ወደ ገበያ እንዲያወጣ ዋጋ መቀነስ ጀምሯል ብሎ ሲያስብ ወደ ገበያ እንዲያወጣ እንደዚህም ደግሞ አነስተኛ ገቢ ያላቸው እና ደሞዝተኞችም እንዲጠቀሙ ለማድረግ ከውጪ ማስገባት ያስገባ ነበር። ስለዚህ እነዚህ ሁለቱ ነገሮች የሚጋጩ የሚቃረኑ አይደሉም። ለወጣቶችና ሴቶች ተጨማሪ የሥራ ዕድል የመፍጠር ጥረትም ተጠናክሮ ይቀጥላል ነው ያሉት። የዜጎች የቁጠባ ባህል እየተሻሻለ መምጣቱን የገለጹት አቶ ኃይለማርያም ሀገሪቱ የጀመረቻቸውን ትላልቅ ፕሮጀክቶች ለማጠናቀቅ ጥረቱ ተጠናክሮ እንዲቀጥል ጠይቋል። አንዳንድ ወገኖች ሀገሪቱ የውጭ ምንዛሬ ችግር ገጥሟታል የሚሉት ትክክል አለመሆኑንም ተናግሯል። ባለፈው ዓመት አንደኛ ሩብ ዓመት ላይ ኤክስፖርት ካደረግነው በላይ ዘንድሮ ኤክስፖርት አድርገናል። ሁለተኛ ብድርና እርዳታን በተመለከተ የብድርና እርዳታ ግኝታችን በሚዲያም እንደሰማችሁት ከመቼውም ጊዜ የበለጠና የተሻለ ነው። አንዱ የውጭ ምንዛሬ ምንጭ የብድርና እርዳታ ገንዘብ ነው። ሶስተኛው ከውጭ የሚገባው ሪሚታንስ ከመቼውም ጊዜ በላይ እድገት አሳይቷል። በስልክ በመብራት በመንገድና በቤቶች ግንባታ ዘርፍ የሚታዩ የጥራት ችግሮች መኖራቸውን የገለጹት ጠቅላይ ሚኒስትሩ የአንዳንድ ሰራተኞች አመለካከት ችግርና መሰረተ ልማቶቹ ላይ የሚደርሰው ሰው ሰራሽ አደጋዎች በምክንያትነት ይጠቀሳሉም ነው ያሉት። በተያዘው ዓመት ችግሮቹን ለመቅረፍ ጠናከረ ስራ ይሰራል በማለት በተመሳሳይ ዜና መንግስት በተያዘው ዓመት የመልካም አስተዳደር ችግሮችን በህዝብ ተሳትፎ ለመፍታት የሚያስችል እንቅስቃሴ እንደሚያደርግ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ጠቅላይ ሚኒስትሩ በፖለቲካም ሆነ በሃይማኖት ሽፋን ብሔራዊ ደህንነታችንን ለማናጋት ከሚሰሩ ኃይሎች ጋር አንደራደርም ብለዋል። ከበደ ካሳ
የፌዴሪ ህዝብ ተወካዮች ምክር ቤት አባላት በመልካም አስተዳደርና ዲሞክራሲ ዙሪያ በ2005 በመንግስት የተያዙ ቅዶች ላይ ማብራሪያ ጠይቀዋል። የመልካም አስተዳደር ጦት ረሮ በስፋት ይሰማል። ይህን ችግር ለመቅረፍ ምን ጥረቶች እየተደረጉ ይገኛሉ? መልካም አስተዳደር የህልውና ጉዳይ ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዘርፎ የሚታዩ ችግሮችን በህዝብ ተሳትፎ ለመፍታት በዚህ አመት ትኩረት እንሰጣለን ብለዋል። በአንዳንድ የመንግስት ተቋማት መልካም አስተዳደር ወይም ጥሩ አገልግሎት በመስጠት ህዝቡን በየጊዜው አስተያየት የሚሰጥባቸው ቦታዎች አሉ። ይሄ እንደተጠበቀ ሆኖ ግን እንደዚሁ ከፍተኛ ሮሮ የሚሰማባቸው የመንግስት ተቋማትም ደሞ አሉ። ይሄን ችግር ግን መቅረፍ የሚቻለው በተለያየ አካላት ሙሉ ትብብር ነው። በተደራጀ መንገድ ያሉ የህዝብ አደረጃጀቶችም በአጠቃላይም ህዝቡ በዚህ ጉዳይ ላይ በጋራ ይሄን ትግል ማካሄድ አለብን የሚል ነው የቅዱ አስኳል። ይሄ የፖለቲካ ፓርቲዎች መልካም አስተዳደር በማስፈን ረገድ የራሳቸው ሚና ሊጫወቱ ይገባል ብለዋል ጠቅላይ ሚኒስትሩ። ለዚህም ገዢ ፓርቲ ግንባር ቀደም ሚናውን እንደሚወጣ በማረጋገጥ አመራሩና አባላቱ ለመልካም አስተዳደር የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ማድረግ፣ በመልካም አስተዳደር ዙሪያ ችግር የሚፈጥሩ አባላቱና አመራሩ ካሉ ከራስ ውስጥ ማስወጥቶ በህግ የሚጠየቅም ካለ በህግ እንዲጠየቁ በማስተላለፍ ከፍተኛ ሚና መጫወት አለበት። ኢህአደግ እንደ ፓርቲ ኢህአደግ የራሱን ድርሻ ከተጫወተ ሌሎችም የራሳቸውን ድርሻ መጫወት አለባቸው ማለት ነው። መልካም አስተዳደር እንዲመጣ ለአባሎቻቸው መንገር ማስተማር አለባቸው ማለት ነው። ዳር ብቻ ቆሞ ጣት መቀሰር ብቻ ውጤት አያመጣም። ከክቡር ጠቅላይ ሚኒስትር መለስ ዜናዊ ማለፍ ጋር በተያያዘ ኢህአዲግ ብቻውን ሀገር መምራት አይችልምና እኛንም ሊያሳትፈን ይገባል፣ ለዚህም የውጭ መንግስታት በፓርቲው ላይ ጫና ማሳረፍ አለባቸው የሚሉ ተቃዋሚዎች አሉና አቋማቸውን እንዴት ያውታል ተብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩም ይህ ኢህአዲግን ባህሪ ካለማወቅ የሚመነጭ ነው ነው ያሉት። ኢህአዲግና ኢህአዲግ የሚመራው መንግስት ባለፉት 21 አመታት ከውጭ ኃይሎች ጋር የነበረ ግንኙነት ምን ነበር የሚል በአግባቡ ያልተገነዘበ ሰው አለ ማለት ነው። ይሄን ጥያቄ የሚያነሳው ወይም ይሄን ፕሮፖዛል የሚያቀርብ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሃይማኖት አክራሪነትና በመንግስት ሚና ዙሪያም ለምክር ቤቱ አባላት ማብራሪያ ሰጥተዋል። የመንግስት ሚና በህገ መንግስቱ የተደነገገውን የዜጎች መብት እንዳይጣስ ማክበርና ማስከበር እንደሆነ ገልጸዋል። አሁንም ወደፊትም ሰላማዊውን ዴሞክራሲያዊውን መንገድ ትቶ የተለያየ መንገድ ለመከተል የሚፈልጉ ኃይሎች ካሉ የሰላማዊና ዲሞክራሲያዊ መንገዱ ክፍት ስለሆነ ከዚህ አፈንግጦ ወደ ሌላ ቦታ መሄድ እሳት መንካት መሆኑን አውቀው ከህገ መንግስቱ ጋር እንዳይላተቡ ምክር እንሰጣቸዋል። በምክር ቤቱ የመድረክ ተወካይ አቶ ግርማ ሰይፉ መንግስት ለዲሞክራሲ የታገሉ ግለሰቦችን በሽብርተኝነት አስሯል፣ ሊፈቱ ይገባል ሲሉ ጠይቀዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ብሔራዊ ደህንነታችንን ለማፍረስ ከሚሰራ ማንኛውም ኃይል ጋር ድርድር የለንም ብለዋል። ፍርድ ቤት ቀርበው የቀረበባቸውን ክስ ማስተባበል ያልቻሉ ግለሰቦችን የዲሞክራሲ አርበኛ አድርጎ መሳል በህግ የበላይነት ላይ እምነት እንደሌለ ያሳያል ብለዋል ጠቅላይ ሚኒስትሩ። ተመልካቾቻችን፣ የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ውይይት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከምክር ቤቱ አባላት ለቀረበላቸው ጥያቄ ሰጡን ማብራሪያ ከዜና በኋላ የምናቀርብ መሆኑን ከወዲሁ እንገልጻለን። የጥገናና ደረጃውን የማሳደግ ስራ እየተከናወነለት የሚገኘው የኢትዮ ጅቡቲ ምድር ባቡር ከድሬዳዋ እስከ ጅቡቲ የሙከራ ጉዞ አደረገ። መስመሩ ሙሉ በሙሉ አገልግሎት መስጠት ሲጀምር የሀገራቱን ግንኙነት ከማቀላጠፍ ባሻገር የግንባታ እቃዎችን ለማስገባት የጎላ እገዛ እንደሚኖር ይጠበቃል። ኤልያስ አማን። ኢትዮ ጅቡቲ ምድር ባቡር ከአዲስ አበባ እስከ ጅቡቲ የሚዘልቀው ቀደምት መስመር ጥገና የተጀመረው በ1999 ከአውሮፓ ህብረት በተገኘው የ50 ሚሊዮን ዩሮ ድጋፍ ነው። በትናንትናው ዕለትም የዚሁ የጥገናና የመስመሩን ደረጃ ከፍ የማድረግ የመጀመሪያ ምዕራፍ መጠናቀቅም በማስመልከት ከድሬዳዋ እስከ ጅቡቲ የሚዘልቀው የባቡር ጉዞ ተከናውኗል። የጉዞውን እንደገና መጀመር በማስመልከት በተካሄደው ስነ ስርዓት ላይ የተገኙት የገንዘብና ኢኮኖሚ ልማት ሚኒስቴር ሚኒስትር ዴኤታ አህመድ ሺራ እንደገለጹት የባቡሩ መስመር በሁለቱ ሀገራት ማህበራዊና ኢኮኖሚያዊ መስተጋብር ከፍተኛ ሚና የሚጫወትና ህብረተሰቡን በጉጉት የሚጠብቀው በመሆኑ የሙከራ ጉዞ መጀመር አስደሳች ነው ብለዋል። በቀጣዩም ስራው ሙሉ በሙሉ ተጠናቆ የሚጠበቅበትን አገልግሎት መስጠት እንደሚጀምር እምነታቸውን ገልጸው መንግስትም ለዚሁ ስኬት ሙሉ ድጋፉን ይቀጥላል ብለዋል። አዲሱ የባቡር ዘመናዊ መስመር ሙሉ በሙሉ እስኪያልቅ ድረስ
ይሄ ነባሩ መስመር በዚህ መልኩ ተተግሎ የተወሰነ አገልግሎት በተለይ በድሬዳዋና በጅቡቲ መካከል አገልግሎት መስጠቱን እንዲያስችለው ለማድረግ ነው። ይሄ ዛሬ የሙከራ የመጀመሪያ የመፈጃ ስነስርዓት የተካሄደውና ስለዚህ ለአካባቢ ህዝቦች እና የኢኮኖሚ እንቅስቃሴ ግንኙነት ላይ ጥሩ ኮንትሪቢሽን ወይም ጥሩ ውጤት ያመጣል ተብሎ ይጠበቃል። የጅቡቲ የገንዘብ የኢኮኖሚ ስታቢላይዜሽን ጉዳዮች ሚኒስትር ቤት አማር አለ ስቴት በበኩላቸው ከመቶ ዓመት በላይ ሀገራቱን በማስተሳሰር ታሪክ ያለው የባቡር መስመር እንደገና መከሰት ለጅቡቲያውያንም ትልቅ ትርጉም ያለው ነው። ባቡሩን በክብር ለመቀበልም ተዘጋጅተናል ብለዋል። የኢትዮጵያ ምድር ባቡር መስመር የጥገናና ደረጃውን ከፍ የማድረግ ስራ ሙሉ በሙሉ ሲጠናቀቅ በዚሁ መስመር የሚዘረጋው አዲሱ የባቡር መስመር ግንባታ እቃዎችን በማመላለስ ረገድም የሚያስተዋጽኦ እንደሚያደርግ በዚሁ ተጠቅሷል። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት ዘገባ ኤልያስ አማን ከድሬዳዋ። በድሬዳዋና በአካባቢው ከተሞች የተቋረጠው የኤሌክትሪክ ኃይል ከሚቀጥሉት 4 ቀናት በኋላ ስርጭቱን እንደሚጀምር የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ገለጸ። ወደ አካባቢዎቹ በተዘረጋው ከፍተኛ የኃይል ተሸካሚ መስመር የተሰረቁትን ማማዎች በጊዜያዊነት ለመተካት የ24 ሰዓት ጥረት እየተካሄደ ነው። ሙሉቀን ታደገ። በኢትዮጵያ ያለው ከታዳሽ ኃይል ኤሌክትሪክ የማመንጨት እምቃቅም ከራስ ፍጆታን ባለፈ የአካባቢው ሀገራትን ለማስተሳሰር የሚያስችል ነው። በዚህም ከማመንጫዎች ግንባታ ባለፈ የከፍተኛ ኃይል ተሸካሚ መስመሮች ዝርጋታ በስፋት ተካሂዷል። ከሁለት አስርት ዓመታት በፊት 3500 ኪሎ ሜትር ብቻ የነበረው የከፍተኛ ኃይል ተሸካሚ መስመሮች ኔትወርክ አሁን 11400 ኪሎ ሜትር ደርሷል። ወደ ኢንዱስትሪዎችና ተጠቃሚዎች የተደረገውን ዝርጋታ ሳያካትት ማለት ነው። ይህ የሀገሪቱን ምስራቃዊ ክፍል የሚመግበው ከፍተኛ የኃይል ተሸካሚ መስመርም አንዱ ነው። ከቆቃ ኃይል ማመንጫ ጣቢያ ወደ ድሬዳዋና አካባቢው ከተሞች በተዘረጋው ባለ 230 ኪሎ ቮልት ከፍተኛ የኃይል ተሸካሚ መስመር ላይ በተፈጸመ ስርቆት ካለፈው ሳምንት ጀምሮ የኃይል ስርጭቱ ተቋርጧል። በዚህ ምክንያት ድሬዳዋ፣ ጅጅጋና ሐረርን ጨምሮ 16 የአካባቢው ከተሞች የመብራት አገልግሎት አጥተዋል። ድርጊቱ የተፈጸመው በኦሮሚያ ክልል ወለንጭቲ ከተማ አካባቢ ነው። እያንዳንዳቸው ከ5 ሚሊዮን ብር በላይ የሚወጡ 5 የኃይል ተሸካሚ ማማዎችም ከአገልግሎት ውጪ ሆነዋል። በተፈጸመው የስርቆት ወንጀልም በኃይል መቋረጡ የሚደርሰውን መስተጓጎል ጨምሮ ሲሰላ ከፍተኛ የወጪ የሚጠይቅ መሆኑ ነው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የህዝብ ግንኙነት ኃላፊ አቶ ምስክር ነጋሽ የገለጹት። ይህንን በእንጨት ለመጠገን በክሮስ አርም ለማሰር እና ወደ ነበረበት አገልግሎት ለመመለስ የቃና የሰራተኛ ጉልበት ከ6.3 ሚሊየን ብር የሚጠጋ ወጪ ነው። በአጠቃላይ ኮርፖሬሽኑ ወደ 52.5 ሚሊየን ያህል ገንዘብ አጥቷል ማለት ነው። ስለዚህ ይህ ትልቅ አንድ ግንባታ ሊገነባልን የሚችል ገንዘብ ነው። ስርጭቱ ከተቋረጠበት ጊዜ ጀምሮ በስፍራው የተሰማረው የጥገና ቡድን ለ24 ሰዓት በመስራት በጥቂት ቀናት ውስጥ ጥገናውን በማጠናቀቅ የኃይል ስርጭቱን መልሶ ለማስቀጠል ጥረት እያደረገ ነው ብለዋል። በእንጨት ለመተካት ወደ 168 ጉድጓዶች ተቆፍረዋል። በአሁኑ ሰዓት 38 ትላልቅ ፖሎች ቆመዋል። ቀሪው ደግሞ 130 ፖሎች የሚሆኑ በአጭር ቀናት ይቆማሉ። በዚህ በአራት በአምስት ቀን ውስጥ ወደ ነበረበት የ24 ሰዓት የኤሌክትሪክ አገልግሎት እንሰጣለን ብለን እናምናለን። የተቋረጠውን የኃይል ስርጭት በጥቂት ቀናት ውስጥ ወደ ቀድሞ ሁኔታው ለመመለስም ከ110 በላይ ሰራተኞች ተሰማርተዋል። የእነሱ ችግር የእኛ እንቅልፍ አያግዱ። ስለዚህ እንቅልፋችን አንተ መስራት ይችላል። የተሰጡኝ የቤት ስራ አሰሜንቱ ተቀብዬ ያ ነገር ተግባራዊ ለማድረግ ሬዲ ሁኜ መጥቻለሁ። እንግዲህ እየሰራው ነው።